በብዙ ውጫዊ ጫናዎች ውስጥ ሆኖ የተካሄደው ስድስተኛው ሀገራዊ ምርጫ ኢትዮጵያ ከጫናዎችና ከችግሮች በላይ የሆነች አገር እንደሆነች ለወዳጅም ለጠላትም ግልጽ መልእክት ያስተላለፈ ነበር ምርጫው ለኢትዮጵያ ዲሞክራሲያዊ ልምምድን ሳይሆን ግጭት መፈናቀልና ደም አፋሰስን ይዞ ነው የሚመጣው ሲሉ የነበሩ የሟርት ፖለቲከኞችን አፍ ያስዘጋ ነበር ለበርካቶች ትንግርት በሆነ መልኩ አርባ ሚሊዮን የሚጠጉ ዜጎች የተሳተፉበት አገራዊ ምርጫ በኢትዮጵያ አዲስ ዲሞክራሲያዊ ልምምድ ሆኖ ተመዘገበም የምርጫውም ሂደት ቢሆን ፓርቲዎች የመልካም ምኞት መድረክ አዘጋጅተው መልካም እድል እስከ መባባል የደረሱበትን አዲስ ምዕራፍ ለኢትዮጵያ የገለጠ ነበር አሁን የኢትዮጵያ ህዝብ የሚጠብቀው ሀገር እንዲያረጋጋ ኢትዮጵያ ላይ የተጋረጡ ችግሮችን ገሸሽ እንዲያደርግ የመልካም አስተዳደርና የመልማት በሰላም ወጥቶ የመግባትን ጥያቄ እንዲመልስ የሚጠብቀው መንግስትም ጠንካራ ሆኖ ከፓርቲ በላይ ሀገርን ያስቀደመ እንዲሆን ይጠብቃል ስድስተኛውን ሀገራዊ ምርጫ ያሸነፈው ብልጽግናም የህዝቡን ስሜት በመረዳት በምርጫው ካሸነፈ ያረጀውን ተፎካካሪ ፖለቲካ ፓርቲዎችን አግላይ የሆነውን አካሄድ እንደሚቀይር ቃል ገብቶ ነበር ምርጫውን ካሸነፍን ምርጫ ቦርድ አሸንፋቸዋል ካለ ከዚህ ቀደም እንደነበረው አይነት መንግስት ኢትዮጵያ ደግማ እንድትፈጥር አንፈልግም እኛ ፈልገው ከየፓርቲው ያሉ ሻልሻል ያሉ ሰዎች አንድ ሚሁለት ካብኔ ውስጥ አንድ ሚሁለት በየኤጀንሲው በየክልሉ በየምናምኑ እየገባ ሀገሩን የሚያግዝ ፖለቲካ ሲመጣ የሚጨቃጨቅ ልማት ሲመጣ አብሮ የሚሰራ ነው እንጂ ፈልገው ተቋሚ የሆነ ሁሉ ከወደቀ ወድቀሃል አምስት ዓመት ጠብቅ አንልም ፓርቲና መንግስት የተለያዩ እንደሆኑ በኢትዮጵያ ለኢትዮጵያ ረብ ያለው ስራ መስራት የሚችሉ ሀገራቸውን እንዲያገለግሉ የግድ በአሸናፊ ፓርቲ ጥላ ስር ማለፍ እንደሌለባቸው የሚያሳይ ተግባራዊ ቁርጠኝነት ይጠበቃል ለዚህም ብልጽግና ቀደም ብሎ ሲዘጋጅ እንደነበር በተለያዩ መድረኮች ሲገልጽ ቆይቷል ጠንካራ መንግስት ሀገር የሚያሻግር መንግስት ማድረግ አለብን ይሄን የምናደርገው ኢትዮጵያ ታሸንፍ ኢትዮጵያ አሸንፋለች ካል ብልጽግና አሸንፈዋል ከሚለው ጋር በጣም ይራላቃል ኢትዮጵያ የምታሸንፈው ልጆቿ ሁሉ በጋራ ሲቆሙላት ስለሆነ በእኛ በኩል የምንፈልገው በየትኛውም ደረጃ ቢሆን በየትኛውም ደረጃ ቢሆን አገሩን በነፃነት ማገልገል የሚፈልግ ሰው ከእኛ ጋር ሆኖ እንዲያገለግል እንፈልጋለን እኛ ፍላጎታችን የኢትዮጵያ ቀጣይነት የኢትዮጵያ ሰላምና ብልጽግና ብቻ ነው ይህን የሚያስቡ ሰዎች ሁሉ አብሮም ቢሰሩ ለኢትዮጵያ ይጠቅማል ልናስባለን ስድስተኛው ሀገራዊ ምርጫም ይሁን ኢትዮጵያን ጫና ውስጥ ለመክተት በተሞከሩ ጉዳዮች ላይ ሁሉ ህዝቡ ለሀገሩ ቅድሚያ እየሰጠ ፍላጎቱን በግልጽ አሳይቷል ጠንካራ መከላከያ ሰራዊት በማይናወፅ መልኩ የሀገርን ሉዓላዊነት የሚያስጠብቅ የህዝቡን የመልማት ጥያቄ የሚመልስ መንግስት እንደሚሻ በተደጋጋሚ ገልጿል የሚቋቋመው መንግስትም እነዚህን ጥያቄዎች በመረዳት ተግባራዊ ምላሽ የሚሰጥ ይሆናል ተብሎ ይጠበቃል ነግሮናል ለእኛም ለሌላውም የምፈልገው ሰላም ነው መንግስት ጠንካራ መንግስት ነው ዝም ብላችሁ የሚላላክ ነገር አታምጡብኝ ብሏል አሁን ይህን ለማፍረስ ደግሞ የቋንቋ አዳዲስ ቋንቋዎች ይፈጠራሉ አንሰማም የኢትዮጵያ ህዝብ ሪፍረንደም እናከብራለ የኢትዮጵያ ሪፍረንደም ግን ሜሴጁ አንድ ፓርቲ ለፍ ሳይሆን ኢትዮጵያ ታሸንፍ እንደሆነም በደንብ እንገነዘባለን ኢትዮጵያን በጋራ ሆነን የተሻለ መንግስት የተሻለ ስርዓት እንፈጥራለን ብልጽግናችን እናረጋግጣለን ብዬ ተስፋ ኢትዮጵያ ያንዣበቡባትን ችግሮች ሊፈታ የሰላም መደፍረስን የኑሮ ውድነትን የስርዓጥነትን ግጭትና መፈናቀልን ጦርና የጦርነት ወሬን ሊለውጥ የኢትዮጵያን የመልማት ተስፋዎች የእዳሴን ግድብ ጨምሮ የተጀመሩ የልማት ውጥኖችን ሊያሳካ ተስፋ የተጣለበት አዲሱ የኢትዮጵያ መንግሥት ሊቋቋም የሰዓታት ዕድሜ ብቻ ቀርቶታል